የህወሓት ወታደሮች ምን ያህል ንጹሃን የአማራ ተወላጆችን ገድለው አመለጡ? በማይካድራ ባለም አቀፍ ወንጀል የሚያስጠይቅ የዘር ማጥፋት ወንጀል መፈጸሙን የአማራ ክልል ርዕሰ መስተዳድር ገልጸዋል። አብንም ከዚህ ጋር በተያያዘ የራሱን ቆፍጣና መግለጫ ያወጣ ሲሆን በመግለጫውም ትህነግ በማያቋርጥ ሽሽትና ሽንፈት ውስጥ እንኳን ሆኖ ፊት ለፊት ሊገጥመውን ያልቻለውን ህዝብ ወገን ናቸው የሚላቸውን አማሮች በመለየት የዘር ፍጅት እየፈጸመ ይገኛል ብሏል። አነጋጋሪ ያደረገው ደግሞ በአማራ ተወላጆች ላይ የዘር ጭፍጨፋ ተካሂዶ ሳለ ለምን ምን ያህል ዜጎች እንደሞቱ በአብንና በመንግስት አልተገለጸም የሚለው ጉዳይ ቀዳሚው አነጋጋሪ አጀንዳ ሆኖ ያለፈ ነበር። ሆኖም ግን እኛ ከተለያዩ ምንጮች ምን ያህል የአማራ ተወላጆችን የህወሓት ወታደሮች ገድለው እንዳመለጡ ለማወቅ ችለናል። በቅድሚያ ግን የአብንና የአማራ ክልል መንግስት የህወሓት ወታደሮች በንጹሃን ዜጎች ላይ ዘግናኝ የሆነ የጅምላ ጭፍጨፋ እንዴት እንደፈጸሙ የሚያሳየውን ጥብቅ መረጃ ወደ እናንተ እናድርስ። በማስከተል ደግሞ የህወሓት ወታደሮች ምን ያህል ንጹሃን ዜጎችን እንደገደሉ እንነግራችኋለን። መልካም ቆይታ። አንደኛ፣ ዛሬም እንደ ትናንቱ አሸባሪው የትህነግ ቡድን በሰላማዊ ዜጎች ላይ የዘር ማጥፋት ወንጀል ፈጽሟል። የአብን መግለጫ። አሸባሪውን የትህነግ ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ እየተደረገ ባለው ተጋድሎ የጀግናው መከላከያ ሰራዊት፣ የአማራ ልዩ ኃይል እንዲሁም የአማራ ሚሊሻና ፋኖ እያደረጉት ባለው የማጥቃት እርምጃ እግሬ አውጪኝ ብሎ እየፈረጠጠ ይገኛል። ሆኖም ይህ ኢሰብአዊና የታሪክ አተላ ስብስብ በአማራ ህዝብ ላይ እስካሁን ሲያደርስበት በነበረው ግፍ ባለመርካቱ ንጹሐን አማራዊ ወገኖችን ዛሬም በጅምላ መጨፍጨፉን ቀጥሏል። ትህነግ በማያቋርጥ ሽሽትና ሽንፈት ውስጥ እንኳን ሆኖ ፊት ለፊት ሊገጥመው ያልቻለውን ህዝብ ወገን ናቸው የሚላቸውን አማሮች በመለየት የዘር ፍጅት እየፈጸመ ይገኛል። በማይካድራ ከተማና አካባቢው በነበረው የትህነግ ጦር ላይ በተከፈተው መጠነ ሰፊ ጥቃት ምክንያት ሸሽቶ የፈረጠጠው የትህነግ ጦር ከተማዋን ከመልቀቁ በፊት ንጹሐን ሰላማዊ ዜጎችን በአማራ ማንነታቸው ብቻ ለይቶ የዘር ማጥፋት ወንጀል እንደፈጸመባቸው ተረጋግጧል። የትህነግ ጦር የአካባቢውን አማራ ሕፃናትና እናቶች ሳይቀሩ ገጀራ፣ የተለያዩ ስለት ያላቸውንና ማነቂያ ገመድ በመጠቀም ጭምር በጅምላ ጨፍጭፎ ከቦታው ለቆ መውጣቱ ታውቋል። በርካታ አስክሬኖችን በትራክተር ለማጓጓዝ ሙከራ እያደረገ ባለበት ሁኔታ የመከላከያ ሰራዊትና የአማራ ኃይል ስለደረሱበት አስክሬኖችን በየቦታውና በየቱቦው ጥሎ ሄዷል። ስለሆነም ከጠቅላይ ሰፈር በሚሰጠው ትዕዛዝ መሰረት በትህነግ ላይ እየተካሄደ ያለው ጦርነት አሸባሪው የትህነግ ቡድን የሚፈጽማቸውንና ሊፈጽማቸው የሚችሉ ጅምላ ጭፍጨፋዎችን ከግምት ውስጥ ባስገባ መልኩ እንዲሆን አብን ያሳስባል። መንግስት በጎንደር፣ ወልቃይት፣ ጸገዴ፣ ሁመራና በቀሪዎቹ አካባቢዎችና በራያ በተለያዩ አካባቢዎች ትህነግ ከመሸሹ በፊት ተመሳሳይ የዘር ማጥፋት ወንጀሎችን እንደሚፈጽም ታሳቢ በማድረግ የቅድመ መከላከልና ንጹሐንን የመታደግ ሥራ ላይ ትኩረት እንዲደረግ በአጽንኦት እንጠይቃለን። አሁን የትህነግ ኃይል በተቃራኒ ጎራ በጦርነት የተሰለፈ ጠላት ብቻ ሳይሆን በዓለም አቀፍ የጦር ሕግጋት ፍጹም የማይገዛ ጸረ ሰው ኃይል ነው። በመንግስት በኩል በትህነግ ኃይል ላይ የተከፈተውን ሀገራዊ ጦርነት በፍጥነትና በተሟላ ስኬት ለማጠናቀቅ ከሚደረገው የማጥቃት ሥራ ጎን ለጎን በጁንታው ኃይል ታግተው የሚገኙ ንጹሐንን መታደግ ይገባል። በተጨማሪም በዚህ ሂደት በትህነግ ኃይል እየተፈጸሙ ያሉትን በአጠቃላይ በስብዕና ላይ የሚፈጸሉ ወንጀሎችን፣ በልዩ ሁኔታ ደግሞ በአማራ ህዝብ ላይ የሚፈጸሙትን የዘር ማጥፋት ወንጀሎችን በተመለከተ የተጠናቀሩ ማስረጃ የማሰባሰብ ሥራዎች በፍጥነት እንዲካሄዱ እየጠየቅን የትህነግ ኃይል ከተደመሰሰ በኋላ በየአካባቢዎቹ የቀሩና በሰፊው ያስታጠቃቸውን ኃይሎች በአስቸኳይ ትጥቅ የማስፈታት ሥራ እንዲሠራ አብን ለማሳሰብ ይወዳል። የፌዴሪ የህዝብ ተወካዮች ምክር ቤት በቅርቡ በአማራ ህዝብ ላይ የዘር ማጥፋት ወንጀል እንደተፈጸመ መግለጹን መነሻ በማድረግ አሁን በሚካሄደው ጦርነት መካከል በትህነግ ኃይል እየተፈጸሙ ያሉትን ጭምር በማሰናዳት በአጠቃላይ በዚህ ኃይልና በግብረ አበሮቹ ሲፈጸሙ የቆዩትን የዘር ማጥፋት ወንጀሎች የሚያጣራ ገለልተኛ ኮሚሽን እንዲሰየምም ድርጅታችን የአማራ ብሔራዊ ንቅናቄ አብን ጥሪውን ያቀርባል። ሁለተኛ፣ በማይካድራ በዓለም አቀፍ ወንጀል የሚያስጠይቅ ዘር ማጥፋት መፈጸሙን የአማራ ክልል ርዕሰ መስተዳደር አስታውቀዋል። እየሞትንም ቢሆን እናሸንፋለን በሚል መግለጫ መልእክት ያስተላለፉት አዲሱ የአማራ ክልል ርዕሰ መስተዳደር አቶ አገኘው ተሻገር
በማይካድራ የዘር ማጥፋት መፈጸሙን አስታውቀዋል። ዝርዝሩ በፌደራል መንግስት በስፋት እንደሚገለጽ ብንጠብቅም በዛሬው ለት ከአረመኔው የተነግ ቡድን ነጻ በወጣችው በሁመራ አቅራቢያ በመትገኘው ማይካድራ ከተማ ነዋሪ በሆኑ የአማራው ገኖቻችን ላይ በተሸናፊው የተነግ ጦር አማካይነት የዘር ማጥፋት ወንጀል ተፈጽሞባቸዋል ያሉት ርዕሰ መስተዳድሩ ቁጥሩ በሂደት ተጣርቶ ይፋ የሚደረግ መሆኑን እያሳወቅን ድርጊቱ በዓለም አቀፍ የወንጀለኞች ፍርድ ቤት ICC የሚያስጠይቅ ወንጀል መሆኑንም እናምናለን ብለዋል። ተሸናፊው ተነግ በወገኖቻችን ላይ ይሄን አሰቃቂ የዘር ማጥፋት ወንጀል የፈጸመው በህዝቦች መካከል የእርስ በርስ ጦርነት ወይም ሲቪል ዋር እንዲቀሰቀስ አስቦ መሆኑን እንደምታስተውል እናውቃለን ሲሉ ለአማራ ህዝብ መልእክት ያስተላለፉም ሲሆን በተለመደው አስተዋይ ባህሪ እንደ ትላንቱ ሁሉ ዛሬም ከየትኛውም ጥቃት ጥላ ከለላ ሆነ ይህን ጊዜ እንድታሳልፈው ይሁን ሲሉ ገልጸዋል። ርዕሰ መስተዳድሩ በባህል በሃይማኖት በማህበራዊ ትስስር አልፎም በረጅሙ የሀገር ግንባታ ጉዞ ከአንተ ጋር የጋራ ታሪክ አለው ካሉት የትግራይ ህዝብ ጋር መከታና ጋሻ ሆነህ አስተዋይነትና አብሮነት የምንጊዜ ምርጫህ እንደሆነ ለመላ ኢትዮጵያ ህዝቦች በተግባር እንድታሳይ ሲሉ ጥሪ አቅርበዋል። የትግራይ ህዝብ እንደ ትላንቱ ሁሉ ዛሬም ሆነ ነገ አብሮህ ይኖራል። ዝንታለም ጠላትህ ትነግና ወገኖችህን የጨረሰው የትነግ ሰራዊት ነው። ስለዚህ ትነግ ካጠመደልህ ወጥመድ ሳትገባ የወገኖችህን ደም የምትመልሰው ትነግንና ገዳይ ሰራዊቱን እስከ መጨረሻው በመፋለም መደምሰስ ሲቻል ነው ያሉት ርዕሰ መስተዳድሩ። አቶ አገኘው ስለ ቀጣይ እርምጃችን ሁኔታዎችን እየገመገምን እናሳውቃለንም ብለዋል። ያም ሆኖ ትነግ ካጠመደው ወጥመድ እንዳትገባለት ከፍተኛ ጥንቃቄ ማድረግህን ላፍታም ቢሆን እንዳትዘነጋ ሲሉ መልእክት አስተላልፈዋል። የህወሓት ወታደሮች መከላከያን ፈርተው አማራ ንጹሃንን ወደ መግደል ተሸጋግረዋል። እስካሁን ባገኘነው መረጃ መሰረትም 450 የሚሆኑ የአማራ ተወላጆችን ገድለው እንዳመለጡ ለማወቅ ችለናል። ለመሆኑ የህወሓት ወታደር በመከላከያ ሽንፈትን ሲቀምስ ስንት ወታደር ተገድሎበታል? ዶክተር አብይስ በዚህ ጉዳይ ምን አሉ የሚለውን መረጃ ወደ እናንተ እናድርስና የዛሬው መሰናዷችንን እዚህ ላይ እንቋጫለን። ሶስተኛ፣ ህወሓትስ ስንት ወታደር ሞተባት? በዘራፊው የህወሓት ቡድን ላይ ከባድ ሰብአዊና ቁሳዊ ጉዳት ደርሷል። የሰሜን እዝ ዋና አዛዥ ሜጀር ጀነራል በላይ ስዩም የአገር መከላከያ ሰራዊት በዘራፊውና ጽንፈኛው የህወሓት ቡድን ላይ እየወሰደ ባለው ህግን የማስከበር እርምጃ በቡድኑ ላይ ከባድ ሰብአዊና ቁሳዊ ጉዳት መድረሱን የሰሜን እዝ ዋና አዛዥ ሜጀር ጀነራል በላይ ስዩም ገለጹ። በዚህም 550 ቡድኑ ያሰማራቸው ታጣቂዎች የተደመሰሱ ሲሆን 29 የሚሆኑ ደግሞ መማረካቸውን ሜጀር ጀነራል በላይ ስዩም ተናግረዋል። ከዛ ባለፈ ከጽንፈኛ ቡድኑ 115 ክላሽ፣ 11 መትረየስ፣ 2 ዲሽቃ፣ 8 አርፒጂ፣ 152 የእጅ ቦምብ፣ 2 ስናይፐር፣ 4 ኤም14፣ 1 ተተካይ ክላሽ፣ 2 የሬዲዮ መገናኛ፣ 21650 ክላሽ ጥይት፣ 14730 መትረየስ ጥይት፣ 1 የጦር ሜዳ መነጽር፣ 64 የጦር ሜዳ ቀበቶ፣ 6 የአርፒጂ ቅንቡላ፣ 90 ክላሽ መጋዘን፣ 10 የመትረየስ ዝናር መማረክ መቻሉንም ሜጀር ጀነራል በላይ ስዩም አስታውቋል። የሽፍታ ቡድኑ ከአምስተኛ ሜካናይዝድ ክፍለ ጦር ከዘረፋቸው ታንኮች ውስጥ አምስቱን ማስመለስ የተቻለ ሲሆን አንዱ እንደወደመም ተገልጿል። ሰራዊቱ እስካሁን ዳንሻ፣ ትርካን ዲቪዥን፣ ባህር፣ ራውያንና ሁመራን ሙሉ በሙሉ መቆጣጠሩን በተለይ ለኢቲቪ አስታውቋል። አራተኛ፣ ዶክተር አብይ በሰሜን እዝና በአማራ ላይ ጭፍጨፋ ተካሄደ ከተባለ በኋላ ምን አሉ? ጠቅላይ ሚኒስትር አብይ ህወሓት በሰሜን እዝና በአማራ ተወላጆች ላይ ያደረገችው አስነዋሪ ተግባር እጅግ ያሳዘናቸውና ያናደዳቸው ተግባር ይመስላል። በትናንትናው ዕለት በማኅበራዊ ትስስራቸው የገለጹትና ያሰፈሩት ጽሑፍም ይህን ያረጋግጣል። በጽሑፋቸውም ጁንታውን ለፍርድ ሳናቀርብ መታረቅ የሚባል ነገር በጭራሽ እንደሌለ ለኢትዮጵያ ህዝብ መግለጽ እፈልጋለሁ ብለዋል። ጠቅላይ ሚኒስትሩ በማኅበራዊ ትስስራቸው ያስተላለፉት ጥብቅ መልእክት እንደሚከተለው ይቀርባል። ስግብግቡና አረመኔው የመቀሌ ጁንታ በሰሜን ኮማንድ አባላት ያደረሰውን ሰብአዊ ግድያ፣ ግፍና በደል መቼውም አንረሳውም። ይህ ጁንታ ለፍትህ ቀርቦ ተገቢውን ቅጣት ሳያገኝ ላፍታም ቢሆን አናርፍም። አሁንም ደግሜ ለኢትዮጵያውያን ላረጋግጥላችሁ የምወደው የህግ የበላይነትን የማረጋገጥ ስራችን ሳይጠናቀቅ ከዚህ ጁንታ ጋር ድርድር እንደማይኖር ነው። የጁንታው ፀሐይ እየጠለቀች ነው። ይህንን መርዶ ጁንታው በቁሙ ተረድቶታል። አሁን የሚይዘውን የሚጨብጠውን የሚያጣበት ጊዜ ነው።
በጣር መንፈስ በየቦታው የመጨረሻውን የጥፋት ድግስ ይደግስ ይሆናል። ስለዚህም ህዝቡ በንቃትና በተደራጀ መንገድ አካባቢውን እንዲጠብቅ አደራላለሁ። ከዚሁ ጋር በተያዘ የትግራይ ተወላጅ ወገኖቻችን በየአካባቢያችን ምንም አይነት አሉታዊ ተጽዕኖ እንዳይደርስባቸው ሁላችንም የወንድሞቻችን ጠባቂ እንሁን። የኢትዮጵያ ጠላት ስግብግቡ ጁንታ ነው። የትግራይ ህዝብ እንደሌላው ህዝብ በጁንታው መከራ ያየ ህዝብ ነው። ጁንታው ለፍርድ እንዲቀርብ የትግራይም ህዝብ ከመከላከያ ሰራዊት ጋር አብሮ እየተዋጋ ነው። አካባቢን እጠብቃለሁ። የኢትዮጵያን ህዝብ የመከራ ቀንበር ሰብራለሁ። ጁንታውን ለፍርድ አቀርባለሁ። ይህ ነው ቃል ኪዳናችን በማለት ጠቅላይ ሚኒስትር አብይ አህመድ መልእክታቸውን ቋጭተዋል። የዛሬውን መሰናዷችንን እኛም እዚህ ላይ እንቋጫለን። ሰላም ለሀገራችን ይሁን። ቸርን ሰንብት።